እንደምናላችሁ የተወደዳችሁ የተከበራችሁ የድምፕል ቲዩብ አድማጮቻችን ዛሬ ደግሞ የህዳሴዉ ገድል የተሰኘ የበዉቀቱ ስዩም ወግ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ ማድረጋችሁ እንዳትረሱ። ያደመጣችሁን ስለሆነና ስለምታደምጡን ከልብ አድርገን እናመሰግናለን። አብራችሁን ሆኖ ወደ ወጉን ልፍ። የህዳሴዉ ገድል ከበዉቀቱ ስዩም። አውሮፕላን መጣ የገሰገሰ በዘፈን አንደኛ ሙሉቀን መለሰ እስከመጨ ድረስ ጥላውን ገሰሰ የህዳሴዉ ገደል ምን ላይ ደረሰ የህዳሴዉን ግድብ ወደ ህዳሴዉ ገደል ያሸጋገረውን ስምምነት የፈረመው ሰውዬ እጁን ለቁርጥማት ደረቱን ለውጋት እንዲዳርገው በመመረቅ ወደ ሰላምታ ይገባሉ። እንዴት ናችሁ ያልታደላችሁ? እኔ በህይወቴ በተለያየ ጊዜ ተስፋ ቆርጫለሁ። እንደ ዘንድሮ ተስፋን ከሻኛውና ከፍሪም በፍራርቄ ቆረጥኩበት ጊዜ አልገጠመኝም። መንግስትም 20 አመት ሙሉ አጥሮ 20 አመት ሙሉ ቆፍሮ የተሳካለት አይመስልም። በየቦታው እንመሳለን ለመጪው ትውልድ ነዳጅ ሳይሆን ጉድጓድ እናወርሳለን የሚል ነው የሚመስለው። የዛሬ 15 አመት ገደማ ውሃ ማቆር የተባለ ፕሮጀክት ተደፎ ነበር። እናም ህብረተሰቡ በየጓሮው ሮቶ ሮቶ የሚያክል ጉድጓድ እየቆፈረ የዝናብ ውሃ እንዲያቆር ተዛዝ ተላልፎለት ነበር። ከዚያ በኋላ ውጤቱ ምንድን ነበር? የየሰፈሩ ሰካራም በየጉድጓዱ እየገባ አለቀ። ይሁን እንጂ መንግስት ስንት ሰካራ ማጠንቱን የከሰከሰበትን ደሙን ያፈሰሰበትን ፕሮጀክት ድንገት ሰረዘ። በጊዜው የተወሰኑ ሰዎች ለዶማና ለካፋ መግዣ በሚል ወፍራም በጀት አስለቀቀው ከድህነት ተላቀቁ። አገሪቱ ግን የእግዚአብሔር ገበጣ መጫወቻ መስላ ቀጠለች። የውሃ ማቆር ፕሮጀክቱ ቢቀጥል ኑሮ ዛሬ ህዳሴውን ገደል ለመሙላት ግብጽናን ለማመጥም ነበር። መንግስት ደከመኝ ሰለቸኝ ሳይል የማይፈጽመውን እያቀደ፣ አዲስ አበባም ደከመኝ ሰለቸኝ ሳይል በችግሩ እየቀለደ 25 አመት ተገባደደ። በውቀም ስኮላርሺፕ በሚል ሰበብ ማንነታቸው ያልታወቀ ፌደራል ፖሊሶች የሚወረውሩት ቦምብ ወደማይደርስበት ቦታ ተሰደደ። በግንቦት ወር ወደ አገሩ ሲመለስ ችግር ይገጥመው ይሆን ወይስ በእጃችን እንዳይጠፋብን ብለው ይተውት ይሆን? ቀጣዩን ክፍል በመጪው ግንቦት ይጠብቁ። ግን መንግስትን መተቸት ህገ መንግስታዊ መብት መሆኑን ይሰመርበት። በእርግጥ ህገ መንግስቱ እንደ አዲስ አበባ ምግብ ቤቶች ሜኑ ነው። የተጻፈውን በተግባር ስትፈልጉ አታገኙም። በነገራችን ላይ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሆነ መጽሔት ላይ ያመቱ ሰው ተብለው መሸለማቸውን ሰምቼ ተደስቻለሁ። ሲያንሳቸው ነው። ይሄን ያክል እየተተረበ፣ ይሄን ያክል እየተሰደበ፣ ይሄን ያክል ከታችም ከላይም ንቀት እየተከናነበ ቆሞ መሄድ የቻለ ሰው ሽልማት አነሰው? እኔም እነሆ ሰሜን አሜሪካ ጫፍ አርፌ በጀርባዬ ካናዳ ነው የጉም ግድግዳ ተደግፌ ከጢሜ ላይ የኮካኮላ ጤዛ ከኪቦርድ ላይ በረዶ የናራግፌ የኢትዮጵያ ህዝብ ሆይ ተባብረህ ተነስተህ ለአንዴና ለመጨረሻ ጊዜ አምባገነኑ ስርዓት ገርስስ እያልኩ ነጋሪት ስደልቅ አዲስ አበባም ወይ ኦንላይን ያለ ሰው እያለ በኔ ላይ ሲዝቅ ጀምብር ሎጋው ታድርጋ ጥልቅ። ባለፈው 53 የፖለቲካና ሃይማኖት ድርጅቶች መግለጫ ወጡ ሲባል ሲቀልሞት ያሁላ ፓርቲ ቢሮ አለው ወይስ ህርሙን ባሩጂ ሳምሰናው ሸክፎ የሚዞረው ሁሉ ተቆጥሮ ነው? ግሩም ነው መቼ። ኢትዮጵያ በቀንድ ከብት አንደኛ ሆና ወተት ይርባታል። 53 የፖለቲካ ፓርቲ ኑሯት ፖለቲካው ቸግሯታል። እንዴው ምን ይሻላታል? ድሮዬን የቢጤ ባይተዋር ሰው ሲጨንቀው ሰላም ፍለጋ ወደ ቸርች ነበር የሚሄደው። አሁን በየቤተ ክርስቲያኑ ድብደባ ነው። እዚያ ዲሲ ቤተ ክርስቲያን ልትስሚ ከሄድሽ በነጠላሽ ላይ የጥይት መከላከያ መደረብ አለብሽ። እና አባባ ቆባቸው በሮዝ ኬድ ሲከታከቱ ታዘበሽ ከተወረወረ መቋሚያ በመትረፍሽ አንድየን አመስግነሽ ወደ ቤትሽ ትመለሻለሽ። በአገር ቤት ቤተ ክርስቲያን ውስጥ አንድ ቄስ በዲያቆናት ሲታጀም የዲሲ አበሻ ቄሶች ግን በፖሊስ ታጅበው ነው የሚቀድሱ። እንዲያውም የፈረንጁ ፖሊሶች ለግልግል እየተጠሩ ቤተ ክርስቲያኑን ከማዘውተራቸው የተነሳ ቅዳሴውን ለምደውት ተሰጦ ሁሉ መቀበል ጀምረዋል። በነገራችን ላይ ለአገራችን የገጠር ቄስ ክብር አለኝ። ዳዋ ጥሶ ጤዛ ልሶ ድንጋይ ተንተርሶ ግርማ ሌሊትን ጸባ ጋንንትን ታግሶ የሚኖር ነው። የዲሲ ቄስ በበኩሉ ሙዳይ ምጽዋት አፍሶ አይስክሬም ልሶ የንስሐ ልጁን ጡት ተንተርሶ በቴስታ ተከሳክሶ ይኖራል የሚል ሐሜት አለ። የዛሬውን የህትመት ዳሰሳይ የሚቋጨው በመሬት ትንታኔ ነው። የአዲስ አበባ የመሬት ችግር የመነጨው ከ97 በኋላ ይመስለኛል። ጌቶች በነዋሪው ተስፋ ስለቆረጡ፣ በስልጣናቸው ዋስትና ስላጡ፣
ኪስህ ነው የቅርብ ወዳጅህ የሚለውን ዘፈን ማንጎራጎር መረጡ። ይህንን ዝንባሌ እኔና ቢጤዎቼ የቀኛዝማች ሰውነቴ ሲንድረም ብለን እንጠራዋለን። ቀኛዝማች ሰውነቴ ከደብረ ማርቆስ ባላባቶች አንዱ ነበሩ እና በ66ቱ አብዮት ዋዜማ የጨሰኞቻቸውን መሬት ጆሮ ጆሮውን ብለው ካቲካ ለጠጡበት ባላባት ጓደኞቻቸው ለምን እንዲያ እንዲያደረጉ ሲጠይቋቸው መሬት ሳትበላይ ልብላት ብዬ ነው አሉ ይባላል። ትንታኔውም ይቀጥላል። ክብራትና ክብራን የዲምፕል ቲዩብ አድማጮቻችን የበውቀቱ ስዩም የህዳሴው ግድል የተሰኘው ወግ እዚህ ላይ አብቅቷል። ወጉ በናፍቆት መጽሔት 2008 ዓ.ም ተመረጠ በትም ላይ ያለ ነበር። ላይክና ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁን ስለሆናችሁና ስለደመጣችሁን ከልብ እናመሰግናለን። በሌላ ስራዎች እስከምንገናኝ ድረስ ሰላም ሁኑ። መልካም ጊዜ።